ከችግኝ ተከላው ተሳታፊዎች መካከል ያነጋገርናቸው የኮሌጁ ሰራተኞች እንደገለጹት በሀገር ደረጃ የአረንጓዴ አሻራ ተግባር ከተጀመረ ጊዜ አንስቶ በየዓመቱ በሚከናወነው የአረንጓዴ አሻራ መርሃ ግብር የተከሉት ችግኝ ለጽድቀት እንዲበቃ ተገቢውን ክትትል ሲያደርጉ ቆይተዋል። በየዓመቱ በዚህ በአረንጓዴ አሻራ ላይ እንሳተፋለን። መሳተፋችን ደግሞ ከውስጥ የመነጨ ነው። ዛፍ እንግዲህ ህይወት ነው። ስለዚህ ሁላችንም በደስታ እንከታተላለን። በየዓመቱ መከታተል ብቻ ሳይሆን የተከልናቸውን ዛፎች በየጊዜው ከአትክልት ሰራተኞች ጋር ሆነን አንድ ላይ እንክብካቤ እናደርጋለን። እኛ ግቢ እንዳየሽው አምናም ካቻምናም ተተክሏል። አንድም የደረቀ የለም። ታየው ግቢው በጣም ያምራል። አረንጓዴ ነው። እንደገና ደግሞ ንጹህ አየር ነው። ዛፍ መትከል ህይወትን ማስቀጠል ነው የሚሉት አስተያየት ሰጪዎቹ ችግኝ ተገቢ ጥበቃና እንክብካቤ ካልተደረገለት ለሚፈለገው ውጤት ስለማይበቃ ከመትከል ባለፈም ለጽድቀታቸው በትኩረት መሰራት እንዳለበትም ተናግረዋል። የኮሌጁ ዲን አቶ አወል ሸንጎ በዚህ ወቅት በሰጡት አስተያየት በኮሌጁ በዘንድሮ የአረንጓዴ አሻራ መርሃ ግብር የተለያዩ አገልግሎቶችን የሚሰጡ 2000 ችግኞችን ለመትከል ታቅዶ የተከላው ማስጀመሪያ መርሃ ግብር ላይ 500 ችግኞችን ለመትከል መቻሉንም ገልጸዋል። የተተከሉ ችግኞችን በመጠበቅና በመንከባከቡ ሂደት በትኩረት እየተሰራ መሆኑን በመጠቆም በኮሌጁ በባለፈው ዓመት ከተተከሉ ችግኞች 95% ስለመጽደቁም ተናግረዋል። መደበኛ ስልጠና ጎን ለጎን የከተማ ግብርናንም እያካሄደ ያለበት ሁኔታ ነው ያለው። በግቢ ውስጥ ወደ 4 ሄክታር የሚሆን ማሳ አለ። እዛ ላይ ለሁለት ተከታታይ አመታት ስንዴ ተዘርቶ ከ100 ኩንታል በላይ በየአመቱ እያገኘን ያለበት ሁኔታ ነው ያለው። አሁንም ታርሶ ቀጣይ ልዘራ ዝግጅት ላይ ነው ያለነው።